ዩቲዩበሮች እውነት እስካሁን ቻትጂፒት እየተጠቀማችሁ ካልሆነ ተሸውዳችሁ ሴቭ ማታደርጉት በቀላሉ ማለት ነው። ሴቭ አድርጉ ጊዜያችሁ። ምክንያቱም አሁን አዲስ ስለሆነ ብዙ ሰው ላይጠቀመው ይችላል፣ ሊፈራው ይችላል ምናምን። ግን ወደፊት ግን ሁሉም ነገር በሱ እንደሚሆን አትጠራጠሩ። እውነቱን ነው የምነግራችሁ። በሱ ነው ሁሉም ነገር ስራ በሱ ነው የሚሰራ። እኛ ሊሆን ይችላል አሁን ይሄ ግን 2022 ላይ ነው የመጣው። ከ2022 2023 እንግዲህ አሁን 2024 ላይ ነው ያለ ነው። ሰው እየተጠቀመበት ነው ያለው ማለት ነው። ቆይቷል ኤአይዎችን ሰዎች መጠቀም ከጀመረ። ስለምንድን ነው ማውራት የፈለኩት? ስለ ኤአይ ነው። ስለ ኤአይ እሱም ደግሞ ስለ ቻትጂፒት ነው። ቻትጂፒት ምንድነው? ቻትጂፒት እንዴት ተጠቀማለን? ቻትጂፒት እንዴት ሰዓታችንን ጊዜያችንን ይቆጥብልናል? እንዴት ሰአቴን ቆጠበልኝ? ቻትጂፒት ይጠቀማለሁ። ቻትጂፒት ለምን እጠቀማለሁ የሚለውን ዛሬ ቪዲዮ ይዤላችሁ መጣሁት። ስለሱ ነው። ሰላም ጤና ይስጥልኝ። እንደምን አላችሁ? አዜብ ነኝ። እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬ እንደተለመደው አጠርና ፈጠን ያለች ቪዲዮ ይዤላችሁ መጥቻለሁ። አዲስ ከሆናችሁ እባካችሁን ሰብስክራይብ በማድረግ ቤተሰብ ሁኑ። ነባሮቹ መታበረታቱኝ ሁሉ ምስጋናዬ በያላችሁበት ይድረሳችሁ እያልኩኝ ወደ ቪዲዮ እገባለሁ። እንግዲህ ቻትጂፒት ከመጣ ጀምሮ እውነት ለመናገር ስክሪፕት መጻፍ በራሴ በጣም ነው ያስጠላኝ ማለት ነው። እና ለብዙ ጊዜ በቃ ቪዲዮ ራሱ አልፎ ነበር የምሰራው። ለምን በቃ ስክሪፕት ነው ኒሽ አለኝ። ግን ስክሪፕት ምን እንዴት አድርገን ጻፍ? ያው ስክሪፕት የመጻፍ ብዙ ኤክስፒሪየንስ አልነበረንም በፊትና ብዙ ዩቲዩበሮች እንደምትሉ ኒሽ ስክሪፕት ኒሽ ከዛም ኒሽን ካገኘችሁ በኋላ ደግሞ ስክሪፕት ያስፈልጋል ማለት ነው። ከዛ ስክሪፕት ደግሞ በዛ ኒሽ ላይ ተነስታችሁ ኦኬ ዛሬ በዛ ኒሽ ላይ አንድ ስክሪፕት መጽፉ ትችላላችሁ። ነገር ከነገዳ አንዳንድ ስክሪፕት ይጣፋል በምን እንደምጽፉ ማለት ነው። ስለዚህ አይ ማለት ነው ቻትጂፒት በጣም ነው ያረዳኝ፣ በጣም ነው ያቀለለልኝ። እኔ ዩቲዩበር ነኝ፣ ለዩቲዩብ ነው። ግን ትላልቅ መስሪያ ቤት ያሉ ሰዎች ደግሞ ምን ያህል ስራቸውን አቅልሎላቸዋል። ለአስተማሪዎች፣ ለተማሪዎች፣ በቃዎች በጣም ለብዙ ሰው የብዙ ሰዎችን ስራ እየሰራ ያለው በአሁኑ ሰዓት ማለት ኤአይ ቻትጂፒት ነው ማለት ይቻላል። እና እንግዲህ ቻትጂፒት ቻት ማለት ያው እንደምታውቁት መጻፍ ነው፣ በጽሁፍ መነጋገር፣ በጽሁፍ ማውራት የጽሁፍ ንግግር እንደማለት ነው። ጂፒቲ ደግሞ ፕሮግራሚንግ ላንጉዌጅ ነው። በሰው ልጆች ላይ ቋንቋ በጽሁፍ በቻት የሰው ልጆችን ቋንቋ ንግግር እንዲረዳ ተደርጎ የተሰራ ነው። ኤአይ ቻትጂፒት እንግዲህ በኦፕን ኤአይ ባለቤትነቱ በሆነ በዛ የተሰራ ነው። ስለዚህ ቻትጂፒት በጽሁፎች ላይ ብዙን ጊዜ በጽሁፎች ላይ በሰዎች ልጆች ቃላቶች ላይ በሰዎች ልጆች ላይ ንግግር ላይ በሰዎች ልጆች ሪሰርች ላይ እንዲሰለጥን ተደርጎ የተሰራ ነው። በ2022 ነው እንግዲህ አናውንስ የተደረገው። ከዛን ጊዜ ጀምሮ ነው ስራ ላይ ጀምሮ እንግዲህ ቻትጂፒት በአሁኑ 2024 ምናልባት አንዳንድ ነገሮች በ2024 አዲስ ስለሆነ ስለሱ ላያውቅ ይችላል። ግን ከዛ በፊት በነበሩት ነገሮች ጠቅላላ ስለሰለጠነ በጣም ብዙ ነገሮች ያውቃል። በተለይ በጽሁፎች ላይ፣ በሪሰርቾች ላይ፣ በኢንፎርሜሽኖች ላይ፣ በጥያቄና መልሶች ላይ እጅግ በጣም ስለሰለጠነ ማንኛውንም የምትጠይቁትን ነገር ይሰራላችኋል ማለት ነው። ስለዚህ ቻትጂፒት እንግዲህ ያው እንደምታውቁት ኤአይ ነው፣ ሮቦት ነው። እንግዲህ በሮቦት ነው እንግዲህ ስራዎቹ እየተሰሩ እያለቁ ያለው ማለት ነው። ስለዚህ እንዴት ነው ለዩቲዩበሮች የሚጠቅሙ? በጣም ለብዙ ስራ ላይ በማንኛውም ቦታ ላይ ይጠቅማል። ግን ለእኔና ለእናንተ ለዩቲዩበሮች ከሆናችሁና ለኮንቴንት ክሬተር ከሆናችሁ ለእናንተ ምንድነው የሚጠቅመን ካላችሁ የመጀመሪያ ታይትል ይጽፍልናል። ታይትል ኒሽ ካለን በኋላ ስክሪፕት ይጽፍልናል ማለት ነው። ስክሪፕት እንግዲህ ስለምንሰራው ቪዲዮ ስክሪፕት ምን ልጻፍ ስለዛሬ ስለምን ቪዲዮ ልስራ ምንለውን ነገር ማለት ነው። ስክሪፕት እንግዲህ ስለምን ልስራ ምንለው የምንሰራውን የቪዲዮ ስክሪፕት አይዲያ ይጽፍልናል። ለምሳሌ ማይክ ሊሆን ይችላል። ስለዚህ ሮዶ ማይክ ምንድነው? ሮዶ ማይክ። ስለዚህ ስክሪፕት ጻፍልኝ ለዩቲዩብ ቪዲዮ ብዬ ብጽፍልኝ ስለዚህ ይጽፍልኛል ማለት ነው። እዚህ ጋር እንዴት እንደሚጽፍልኝ አሳያችኋለሁ። በቻት ነው የምትጠይቁት እንዳለ ጽፎ ያመጣላችኋል ማለት ነው። አያችሁት እንግዲህ። ስለዚህ ማይክ ጠየቅኩት ይሄን ጻፈልኝ ማለት ነው። ስለዚህ ይሄንን ከፈለኩኝ እያነበብኩ ወይንም ደግሞ አንብቤ በደንብ ስክሪፕቱ ከገባኝ በኋላ በቃሌ ቪዲዮ መስራት እችላለሁ ማለት ነው። ስለዚህ ይሄ በ3 ደቂቃ እና በ4 ደቂቃ ባልሞላ ጊዜ ውስጥ ነው እንግዲህ ስክሪፕት ጽፎ የሚጨርሰው። በጣም የብዙ ኮንቴንት ክሬተሮች ትንሽ ጊዜ የሚወስድባቸው እንግዲህ ስክሪፕት መጻፍ ነበር። ስክሪፕት መጻፍ ቀላል አልነበረም። እንግዲህ በድሮ ጊዜዎች እንደዚህ እያደረግን በወረቀት ነበር የምንጽፈው፣ በደብተር ላይ ነበር ስክሪፕት የምንጽፈው የነበረው። አሁን ግን በስልኬ ነው። እዚች ጋር ቻትጂፒት ላይ ገባለሁኝ። ቻትጂፒትን ጠይቀዋለሁኝ።
ያው እንደምታዩት ጂፒቲ አለኝ እዚህ ጋር በጣም ብዙ ጥያቄ ነው የምጠይቀው እኔ እንደውም በጣም ብዙ ነገር ነው ስለ ዩቲዩብ ብቻ ሳይሆን በጣም ብዙ ማላቃቸው አንዳንድ ነገሮችን ጠይቀዋለሁ ብዙ ነገሮችን ያመጣልኛል ቻትጂፒቲ ይሄንን ከጠየቅነውና ይሄን ከሰራልን በኋላ ያመጣነውን ስክሪፕት የጻፈልንን ስክሪፕት ዞሮ ኤአይ ስለሆነ ማሽን ስለሆነ አንዳንድ ጊዜ አንዳንድ ቃላቶችን ሊስት ይችላል ስለዚህ ይሄንን የጻፈልን ስክሪፕት ኮፒ አድርገን ወስደን humanize AI text የሚላለ humanize AI text የሚላለ ስክሪፕት በሁማናይዝ AI text በሚለው እሱ ጉግል ላይ ገብተን ኮፒ እናደርግና ፔስት እናደርግለታለን ማለት ነው ስለዚህ ኤአዩ አንዳንዴ የሚጠቀማቸው ከበድ ያሉ እንትኖች አሉ ቃላቶች አሉ እሱ ላይ ሰለጠነበት ነው ስለዚህ እሱን እንደ ሰው ልጆች እና አሁን እንደዚህ እንደምንነጋገረው እንደዚህ አድርጎ በሱ ኮንቨርት አድርጎ አስተካክሎ ይሰጠናል ማለት ነው ኮፒ እናደርግለታለን ከዛም በኋላ እሱ ደግሞ ኮንቨርት አድርጎ አንዳንድ አላስፈላጊ የሆኑ ቃላቶች ወይንም ደግሞ የሰው ልጆች የሚከብዱ ወይም የሰው ልጆች ሁሉ የማይጠቀሟቸው በየቀኑ የማይጠቀሟቸው ቃላቶችን እነሱን መርጦ ያወጣልናል ማለት ነው በዚህ ኮንቨርት አድርገን እናስተካክለዋለን ማለት ነው ከዛ በኋላ መተን ቪዲዮ ለመስራት በጣም ይቀለናል ማለት ነው በዚህ ምክንያት ነው እንግዲህ ጊዜን አቅልሎልኛል ኤአይ ያልኳችሁ ይሄ ነው እንግዲህ አጠቃቀሙ ያው ቀላል ነው መጀመሪያ ኒሽን መርጣለን ኒሽ ከመረጥን በኋላ ለምሳሌ እንደነገርኳችሁ ስለ ፀጉር ሊሆን ይችላል ስለ ጥፍር ሊሆን ይችላል ስለ ኦንላይን ስራ ሊሆን ይችላል ስለምናቀው ለምሳሌ 4 ቆንጆ ዌብሳይቶች የኦንላይን ስራ የሚሰራባቸው ዌብሳይቶችን እንገረኝ ለምሳሌ እኔ የኦንላይን ስራ መሰራ ከሆነ ቪዲዮ ስለዛ መሰራ ከሆነ ብዬ ነግረዋለሁ ማለት ነው ስለዚህ የጻፈልንን አምጥተን እሱን ቪዲዮ በሱ በስክሪፕቱ ካለን በሱ ቪዲዮ መስራት እንችላለን ማለት ነው ሌላ ደግሞ ለምሳሌ አይዲያም ይሰጠናል አነቃቂ ንግግሮች የነሱን ኮት አባባሎች የሚሆኑ 100 የሚሆኑ አባባሎች ጻፍልኝ ብንለው 100 አባባሎች ቆንጆ ሞቲቬት የሚያደርጉ የሚያነቃቁ ይጽፍልናል ማለት ነው እሱን ወስደን በቪዲዮ ፌስለፕስ በሆኑ ቪዲዮዎችን ስዕሎችን አንድ ላይ በማቀናጀት እሱን ስክሪፕቱን አስገብተን በሱ ቪዲዮ መስራት እንችላለን ማለት ነው ፌስለስ የሆነ ፊታችን ሳይታይ ማለት ነው እሱን ደግሞ በሚቀጥለው ቪዲዮ ሰራላችኋለሁ እንዴት አድርገን የራሳችን ፊት ሳናሳይ እንደዚህ ሞቲቬት የሆኑ ቪዲዮዎችን ስለ ሀገር የተለያዩ የሀገራት ቪዲዮዎችን ሰብስቦ የሚሰራልን ሌላ አንድ ነገር አለ እሱን በሚቀጥለው ቪዲዮ ሰራላችሁ ስለዚህ ኤአይ ቻትጂፒቲ ይሄን ይመስላል ቻትጂፒቲ በመቀጠል ኢትዮጵያ ውስጥ መጠቀም ይቻላል ኢትዮጵያ ውስጥ መጠቀም ይቻላል ቻትጂፒቲ እንግዲህ ብዙ ጂፒቲዎች አሉ ዋናው አንደኛው ቻትጂፒቲ ነው ብዙ ቦቶች ብዙ ኤአይዎች አሉ ኢሜጅ ጀነሬት የሚያደርጉ ኤአይዎች አሉ ቴክስት የሚጽፉ አሉ የተለያዩ ቮይስ ኦቨር የሆኑ የወንድ የሴት የሚያስመስሉ ለቪዲዮ የሚጠሩ በጣም ብዙ ኤአይዎች አሉ እኛ ፈልገን ብቻ እነሱን ማግኘት አለብን ማለት ነው ሳሊ ኮነ ለሳሊዎች የሚያቀሉ ኤአይዎች አሉ ተማሪዎች ኮነ ለተማሪ ቻትጂፒቲ ለተማሪዎችም በጣም አሪፍ ነው ለጠበቃዎች ለማንኛውም ቻትጂፒቲ ነው እንግዲህ አሁን በጽሁፍና በጥያቄና መልስ ሪሶርሶችን በማግኘት የተለያዩ ኢንፎርሜሽኖችን አሁን ቻትጂፒቲ ነው እንግዲህ አሁን በጣም በሚሊዮን ህዝብ እየተጠቀመበት ያለው ማለት ነው ግን ከዛ ውጪ ሳሊ ብንሆን ግራፊክ ዲዛይነር ብንሆን ኤዲተር ቪዲዮ ኤዲተር ብንሆን እነዚህን ሁሉ ስራ የሚያቀላጥፉ ሌላ የተለያዩ ብዙ ኤአይዎች አሉ ዛሬ ግን በቴክስትና ቋንቋ ንግግር ስለሰለጠነው ስለ ቻትጂፒቲ ብቻ ስለሆነ የምንነጋገረው ለዛ ነው ስለ 2 ሰዓት ውስጥ ኒሽ ለመምረጥ ታይትል ለመጻፍ የምናጠፋውን ጊዜ በቻትጂፒቲ ባጭር ጊዜ ውስጥ ይሰራልናል ማለት ለተማሪዎችም ደግሞ እንደ ጥያቄና መልሶችን ጥናቶችን ያልገባን ሪሰርቾችን የመመረቂያ ወረቀቶችን ለስራም ደግሞ ስራ ለማስገባት እንግዲህ ሲቪዎችን በጣም ብዙ ነገሮችን ይሰራል ቻትጂፒቲ ማለት ነው ስለዚህ ይሄ ቻትጂፒቲ ስራ አቀሏል ማለት ነው ስለዚህ ቻትጂፒቲ ኢትዮጵያ ውስጥ መጠቀም ይቻላል የሚያስፈልገን ጂሜል ብቻ ነው ጂሜላችንን አስገብተን አካውንት ክሬት ማድረግ አለብን ከዛ በኋላ መጠቀም እንችላለን ማለት ነው 3.5 ከዛ ደግሞ የበለጠ አለ በክፍያ ነው እሱን ፕሪሚየር ካደረግን ከከፈለን ደግሞ በጣም ብዙ የተሻለ ሰርቪስ እናገኛለን ማለት ነው ቻትጂፒቲ iOS ላይ ይሰራል ነገር ላይ ይሰራል ማለት ነው እና ማንኛውም ሀገር ላይ መጠቀም እንችላለን ቻትጂፒቲ ተጠቀሙላችኋለሁ ማለት ነው እሺ ይሄን ይመስላል እንግዲህ ከወደዳችሁት ላይክ እና ሰብስክራይብ ማድረጋችሁ እንዳትረሱ በሚቀጥለው ደግሞ ሌላ ቪዲዮ ይዤላችሁ እስከምመጣ ድረስ
ሰላም ሁሉ መኝላችኋለሁ። ኖቲፊኬሽን ደግሞ ደውሉን ከተጫናችሁ ሁሌ የምሰራቸው ቪዲዮዎች ወደ እናንተ ይደርሳል ማለት ነው። ባይ ባይ። መልካም ጊዜ እንላችሁ።